انت جبغر قص بلاك شستي ساوچو قلفاچونا زيپاچو اندال يسبابرك بقس موتا يقربوبنا بقرو يا غلغلن بيون يلبس ماسين مغزاتاچن سلامايكر اس كزاي رغيطال اسما مايقرب داينا اشي بقى وهانچلي بطواتو بطام طنطونيا ياو اسن تتا كانر بارلو كومو ناتومو كوها ابا يوها نو ميركو بغزجت عليني بناتي باكش لنا قادرش لي برازر انجلي اندمتو باغرنا باجنا مناتو قال درسه يچس كلامير كتسما ما يتاطبلها ثم يا يغوتنو كن بيهون ببرن متارم بيون ولا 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 غلبت غلبت ادراشي بنات تاكبايو ايش ولد عندك قي عندك ذكر قي لا ايش عرفت ارقم على طول بلدس جه متوش ايش هو بزكونه بيعرفني كان اذا وانت انا درس ولا
በሳማችት ማይቢ አንተ እንኳን ብላባት ተባለም ትበላለህ በልጄን ቀስቀሰው መቼም እሱን ጥዬ እንደማልበላ ታውቃላችሁ እስቲ አንቺ ዝም ብለሽ ምን ለሱ ነው ስትላታል ሂጂ አንቺ ጥሪ አንተን እኮ ነው ተነስ እየጠበቀች ነው አንተ ተነስ አንቺ አሮጊት አርፈሽ ቢይበል ስነሳ በላለሁ እኔም ሲነሳ በላለሁ ለጀንት እየማ ከጉሮሮ የማይወርድልኝ እናንተ ብሩ አንተ አህያ ባንተ የተነሳ ቁጭ ብላ ማደረው ሳይንስ ቁርስማ አትብላ እንጀራ ሸጣ ያስቀመጠችውን ገንዘብ ትሰርቃል አንተ ምን አይነት ምቀፍ ሰው ነህ ምን አገባ አንተ ደነዝ ይሁን ከዚህ በኋላ ብርብር ብትለኝ እንደዚህ አይነን ነው ማበረል ይል ከዚህ በኋላ ያስጣል በጣም ነው መቀፈኝሽ በጣም ቆይ እዚህ ቤት መተኛት አይቻልም እንዴ ቁርስ እንድትበላ እኮ ነው የኔ ልጅ በልተህ አረፍ ትላለህ እሺ የተለመደውን በጥበጣቂ ይበቃ እሺ እሺ የኔ ልጅ እማዬ ለራስ ሻቤ ቆይ ሰርፉ እንደዚህ መፈተፈቹ ዶሮ እኮ ካንተ ተሻላለች ቢያንስ ሷ ጭራ ነው የምትበላው አንቺ ምን አባሽ ነው እንዴ አረ ተው ተው እንጂ ምን አለበት አንቺ አፍሽን ብትዘጊ እማ ግን እሱን አትናገሪውም አይደለ ወርግዜኛ ብቻ ነው ቆይ እቺ አሁን ስንደው እነዚህ ልጆች ግራ አጋቡኝ እኮ እናንተ ምን አለበት የቀረበው ማዕድ ብትበሉ? ደውንስ እንደው ወይ ምን አባ ፈልገ ነው አንተ? ሲታ ሲዱ ሳጣቢ ሲያስጠል ፈለክ እንደወንዶች ወጣ በልና እናወራሽ አንቺን ቆይ አገኝሻለሁ ቆይ እስከመቼ ነው እንዲህ እየተሰደበ ምን ኖር የወንድም ስድብ አይለጠፍብህ ምን አለበት አንተ ሰምተህ እንዳልሰማ ብትሆን በእናንተ የተነሳ ልጄ ባፉ ምግብ ሳይቀምስ ወጣላችሁ ደስ ይበላችሁ አዎ
ልጅ እሻንቺ ቢ አሁንስ እንደው አንዱን ስለ አንዱ አንዱን ስለ አንዱ ኧረ ተው ልጆቼ ተው ግድ የላችሁም ተው ብሩን አገኛል? አዎ 1000 ብር አግኝቻለሁ። እንዴ 1000 ብር እኮ አይበቃኝም። በቃ ወጣ ብዬ 1500 ብር ፈልግሻለሁ። እኔማ እየጠበቅሽ ነው? አንቺ እዚህ ብርድና ጻይ ፈራረቅብሻል እሱ የትም እየተዝናና ነው። አየሽ? የተረገመ ልጅ እንዲህ ነው እናት ነው። ልጄ የተረገመ አይደለም። አፍሽን ዝጊ። ለካ የተመረቀ ነው። አለም አፈርሽ። አንቺ ለሱ እየተቆረቆርሽ ገና ነገ አናትሽ ላይ ይጨፈርብሻል። ሄዲያ
ልጅ ይመጣልኝ? እኔ ውጪ ተገትረሽ ጠብቂኝ ብዬሻል። ልጅ እስኪ መጀመሪያ ግባ። ከዚህ በኋላ ውጪ ተገትረሽ ብትጠብቂኝ እንደማልመጣውቅሽ ቁጭ በይሽ። ያጣችሁን ቅልፍ በእጥፍ ታጠዋል። አንቺ ጀነስ እኔ ምን አድርጌ ነው ፋን ቅልፍ ያጣሁት? ራሷ ወተገተረችውን ሰልበኛ አይደል? አይ ቆረቆንዳ ይሄደብከኝ ነው? ማንነትን እየነገርኩ አንተ ልጅን ምን አድርግ ነው የምትለው? ይሄው ባንተ የተነሳ ምግቡን ሳይበላ ገባ። ወይኔ ልጅ እሱን ዲሳክሮ ጥምብራው ዞሮ መጥቶ ይሰድብሻል። አንቻውንም ለሱ ነው ታክሽ። ምን አለበት አንተ አፍን ዘግተ ቁጭ ብትል? ስንት ጊዜ በኋላ ሆነ? መጣ በቃ ሌድ ነው ውድድ ነው ሽ ማረገ ወይ ማጣት ሚስቴና ሳጠ Thank you.
እሱ ጠግቦ እየጠጣ እየጨፈረ ለሚያመሸው አንቺ እስከ መቼ ነው ቆይ እንዲጨለማሌ ብርድ ላይ የምትጠብቂው? እሱ አባት ስትሆን ይገባሃል። ልጄ ደግሞ ጠግቦ አይደል የያዘ ይዞት ነው። እኔም አንቺን ግቢ ማለት አይሰለቸኝ፣ አንቺም እሱን መጠበቅ አይሰለችሽ። ለማንኛውም እየመጣ ነው፣ አሁን ከብርድ ላይ ግቢ። ወስዶታል እጭ አሁንስ በጣም በዛ እንዴ በዝሪዝ ምክንያትኛ ምን እንሁን እ ምንድነው የምትሉት ወንድማችሁ እኮ ነው እናንተ ካልተረዳችሁት ማን ይረዳዋል ደሞ እንደዚህ የሚሆነው ወዶ አይደለም ከሌላ ሰው ከሚወስድ ከኛ ቢወስድ ይሻላል እንደዚህ ያልሽ ስንት ጊዜ ያለፈ በጊዜ ጠጋቡ ካልበረደለት ቤተሰቡን ወደ ባሰ ችግር ውስጥ ነው ይዞት የሚገባው። እና እሺ ምን አድርጊ ነው የምትሉኝ? ሁከት ይወገድልኝ ብለሽ ከሳሽ ካልሆነ ለተወሰነ ጊዜ ይታሰር። ማይሆን ከሆነ ደግሞ ቤቱን ለቆቶ እንደፈለገ መሆን ይችላል። ምን? ልጄን ይታሰር? ወንድምህ እኮ ነው አንተ? ምን አይነት ጭካኔ ነው እባክህ? እሱ መታሰር ካንቺ መጎዳት አይበልጥም። እኔ ተጎዳው ብያለሁ? ንገረኝ ተጎዳው ብያለሁ ወይ? አንቺ መጎዳትሽ መስታይቶሽ። እስቲ ምን ያህል ጊዜ ሆነሽ እንቅልፍ ካራቀሽ? እስቲ ምን ያህል ጊዜ ሆነሽ ሰላም ካጣሽ? ቆይ ምን እስክትሆኚ ነው የምጠብቀው? ትሰማኛለህ? አርፈህ የምትቀመጥ ከሆነ ተቀመጥ። በእናትና ልጅ መሃል ጣልቃ አትግባ። ላንድ ልጄ ምንም ቢሆን አይመለከትም። አባይ እኔ እንዲያሰቃየሽ ማየት ሰልችቶኛል። ካቅሜ በላይ ሆኗል። ካቅሜ በላይ ከሆነ ቤቱን ለቀህ ውጣ። ያው በሩ ክፍት ነው። ልጄን አትንካቢ። ይሄንን አንድ ምስኪን ልጄን ምን አድርጊ ነው የምትለው? እኔም ግን ጥየሻለሁ። ከዚህ በኋላ ግን ሚሰድብሽ ሚያዋርድሽ ከሆነ በማረገው ነገር እንዳትሳሳች። አርፈ የምትቀመጥ ከሆነ አርፈ ተቀመጥ። አንቺም ብትሆኚ በወንድማማቾች መሃከል እሳት አትለኩሽ። እኔ ምን አደረኩኝ? ብሩን ወስዶታል ነው ያልኩት። እሱንም ቢሆን አይተሽ እንዳላየ ማለፍ ነበረብሽ። ለምን? ለኦሞ ለጤፍ ምናምን መገዛጃ ሳጣ ተናገርኩ። ደሞ ልክ ነኝ። እሱንም ቢሆን ታች ቤት ካለው አልጋ ስር ከደበቅ ነው ወስደሽ አትገዥም? እሱንም ወስዶታል። ምን? አንድ ብር እንኳን ሳያስቀርልን ይወሰደው። ከአቅሜ በላይ ሆነብኝ እኮ። ምን እንደማደርገው ግራ ግብት ብሎኛል። ላምሳት ወለደች ሆነብሽ እኮ። ምን እሳት ብቻ ከዛም በላይ ሆነብኝ እንጂ። ደሞ እኮ ያሳሳኛል። መልካሙን ከአቅሙ በላይ እንደሆነበት ነግሮኛል። ልጆችሽ ተጋድለው የዓለም መሳቂያ ከምትሆኚ አንድ መላ ወይ
እሺ ምን ላድርግ? እንዲህ አድርጊ በይኝ እስቲ። ከቤት አስወጣ እንዳልሹ ባስወጣው እናቱ ላይ የለመደው ምላሱ የእናቱን መቀነት ማስደንገጥ የለመደው እጁ ያንዱን ቃብ ያነሳና ማጅራቱን ብሎ ቢገለው ጸጸቱስ ሐዘኑስ አይገለኝም? እሱስ ልክ ነሽ። ላንቺ ጨከን ምትይበት ለሱ ደግሞ የሚስተካከልበት ልቦ ነው ያስጠው። ምርቃትሽ እኮ ተወሳሰበብኝ። ላንዱ አሜን ብዬሻለሁ። አሜን። አንቺ እስቲ እናቴ ልጅ እንደው ቢያንስ ስራ መጀመሪያ ትሆንሻለች። ደግሞ ደብቅ አድርጊ። ኧረ ደብቀዋለሁ፣ ኧረ ደብቀዋለሁ። አላሳየው፣ አላሳየው። ዘንዬ የእናቴ ልጅ እግዚአብሔር ይስጥልኝ። የምትሰጪው አትጪ እህቴ፣ ኑሪልኝ። አሜን የእኔ እናት። አሜን እህቴ፣ ኑሪልኝ እህቴ። ኧረ አላሳየው። እንችንም አካያት ረግረግ አድርጎ ነው የሚወስድብኝ። ድብቅ ነው ማረጋት። ዛሬ ማንንም አይወስድሽም። ማንንም ካንተ ጋር ነኝ። በእናት ዝጊው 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 ይህን ስልክ። ማዘር ይላል እኮ ከአንቺ አትበልጥም። ከእናቴ ትበልጫለች ስትለኝ በጣም ነው የምታስቀኝ። ከእናት እንደማልበልጥ በደንብ አድርጋቃለሁ። አንተም ከእናት አትበልጥም። እኔ ደግሞ እንደዚህ ገለፍጭ በጣም ነው የምታስጠይ። ያዙሽ አስቀምጩ። መቼ ወዲህ ነው ልጄ ሳይገባ የምገባው? ነይ ግቢ ማ፣ እኔ ቆሜ እጠብቃለሁ። ልጄ ሳይመጣ አልገባ። 6 ሰዓት አልፏል እኮ። ይሁን እጠብቀዋለሁ። ጣም መሰልኩ እንዴ? አንቺ ልጅን ምን አደረግሽው ነው? ውሃ ሙቂልኝ አለኝ። የፈላ ውሃ ሰጠሁት፣ ከዛ ተቃጠለ። ቤት አባት አንተ እንዴ? አይዞ አይዞ የኔ ልጅ። አይዞ ስላለች እንዴ ያስመታችኝ? ይህ ምን አደረጉ? እስቲ አምጣ እግርህን። እስቲ
ወይ ምን አድርገን እንትይ ወይ ለምን ፀሐይው ተሻታው በልጅነት በደንብ አውቀራለሁ ስታድግ ልጄ መሆንህን ረሳኸው እንጂ ልጅ ግን ደግሜ እዚህ ቤት ባገኛት እገላታለሁ እህት እኮ ነው አንተ እኮ ጥሩ ልጅ ነበርክ በሰፈሩ የተወደድክ ሰው አክባሪ ለኔ ለናትህም ታዛዥ ነበርክ ስታድጌ ተገላቢጦሽ ሆነ እንጂ ምንድነው ተቀባጥር ምታሽኝ ሆነ እሺ እሺ ቀሰርጊ መናትሽ ያሳመምሽኝ እኮ ነው እሺ እሺ ልጅ አሳመምሽኝ እኮ እኔ ልጅ አሳመምሽኝ ተይው በቃሽ ዲ በቃ ተይኝ ዲ ሻስጥሩ እና እዚህ ቤት አቃጥሩ ሲሄድ አረ ተው ልጄ ታምሩ አረ ባክ ተው ተው ልጄ ተው ባልቶስ እ ባልቶስ አርፈሽ ግቅቅሽን አራግፊ እሺ እሺ መስደብ ከፈለክ ስደበኝ ግን ድምጽን ቀነስ አድርገ ስደበኝ ያረ ጎረቤት ግራ አጣቀ ባልቀነስስ ሽማትረብ አንተ ከረገምክ በቤቷ አላስቀምጥ ማለት ሳይንስ ጭራሽ እንደው ባደባባይ ጮክ ብለ ተሰርባታለህ ምን አገባሽ አንቺ ሂጂ አቃጣሪ ማኔ አቃጣሪ አንተ ጎዶሎ እንዴ ልጄን መስደብሽና መርገምሽ ሳይንስ ምን ልታደርጊው ነው አላቀውም ይሄን ንርኩስ ትሰሚኛለሽ ከዚህ በኋላ ደግመሽ ብትሰድቢው አትቀይምሻለሁ እንዴ ልጄን ምን አድርግ ነው የምትሉት አልደረሰባችሁ እንዴ አሁንስ እንደው ወይኔ እንደው ልጄን እንደው ወይኔ ልጄ ወይኔ ታምሩ ወይኔ ስለደብቅ ይስላድርስ ልጅ እማ በቃሽማ ብሩን ለምን ወሰድክ ብየው እኮ ስለሆነ አናቲን በዘነዘና ላይ ዞርልኝ የነበረው አለበት አንቺስ አመሉን ይያወቅሽ ዝም ብትዩ ሳምንቱም ሁለት ጠብንበትን እኮ ነው ያንድ ቀን ሁለት ቀን ቢሆን እሺ የወሩንም ቢሆን ዝም ማለት ነበረብሽ እህ ገንዘቡንም ወስዶና እንደዚህ ማለሽ አው ከዛማን እጁን ጥምዝዝ አድርጌ ተቀበልኩታ ምን ደሞ እኮ አቅም ቢኖረው ጥሩ ነው ሳይ የልጄን እጅ ጠምዝዘሽ ሰበርሽ አሁን እንደውነት ከወንድምሽ ብሩ አሳስቶሽ ነው ወይኔ ልጄ ምንም ቢልሽ መርስ እንዳሰጭ አደራ እኔ ታላቂ ነው ላክብረው ብዬ እንጂ አንገጫግጨው ነበር ገና ደምጼን ሲሰማ ሊሮጥልኝ ባይኔ በብሌኔ ቀልድ የለም እሱ ላይ መኮሳተር እንኳን አይቻልም ለኔ ህመም ነው አጥፊውን ተወጃለሽ እኛ ደግሞ ተቆጫለሽ ቆይ ለምንድነው በዚህ ልክ የምታቀብጪው እሱ እናት ስትሆኚ ነው የሚገባሽ እናትነትሽ ለኛ ይሰራ እናንተ ስለምትናገሩት ማድረግ ስለሚገባችሁ ስለምትለብሱት ነገር ሁሉ ታውቃላችሁ እሱ ግን የከንቱ ከንቱ ነው ይሄ ልጅ ከኔ ከናቱ በቀር ማን ይሸከመዋል እንደዚህ ያልሽ ነው ከቀን ወደ ቀን ይባሰበት ከድጡ ወደ ማጡ የገባኩ ነው ዛሬ ምንድነው እንደዚህ አፌ ለቀቀብሽ መሳደብ ወይም መስረቅ የሚያስከብር ከሆነ ቀላል ነው እንዴ ልጄን ምን እንዳደርገው ፈልገሽ ነው 21 አመት የሞላው ልጅ የናቱ መቀነት ያስደነገጠ እስከመቼ ነው የሚኖረው ከሳሹና ይታሰር ቢያንስ ለስድስት ወር ቢቆይ ነው ደግመሽ እንደዚህ እንዳት ውርድ ከራሴ ቢያንስ ቢታሰር ጥሩ ዜጋው ይወጣል እኛም ሰላማችንን እናገኛለን ከልጄ ላይ ወረድ በሉለት ምን ያደርጋችሁ ጥጋቡ ተፈስ እንዲልለት የግድ ታስሮ መታረም አለበት
ካልሆነ ደግሞ እኔ ራሴ አስሬ ይገባዋል። ወይ ቤት አስረሽ ትገርፊዋለሽ። ነያሰር ዛሬም የመጣሁት ጓደኞቼ በጣም ስትፈልገኝ እንደነበረ ስለነገሩኝና በዛውም ለቤተሰቦቼ ያለህን አመለካከት እንድትቀይር ላዋራክ ብዬ ነው። እስከዛሬ ዓለም ላይ ካሉ በጣም አጸያፊ ተግባሮች መሃል ራስን ማቆሸሽ፣ ራስን መሸጥ፣ መርከስ በቃኝ። ለምን አባሽም ይበቃሽ? ለምን ጀመርሽ? ለምን ታቆሚያለሽ? አንዳንዶቻችን ለገንዘብ ብለን አንዳንዱ ደግሞ ለመባለግ ብሎ ስጋውን ይሸጣል። እኔ ግን በበኩሌ ትቻለሁ። በቃ ለዚህ ነው ተመርቄ ዲግሪን ይዤ በተማርኩበት ሙያ ስራ ሳጣ ለፍታ ያሳደገችኝ እናቴ ለመርዳት ብዬ ነበር ስጋዬን ስቸረችር የነበረው። እናቴ መቆሸሽን ሰምታ እርም ብላ ረገመችኝ። የእርም ገንዘብ አበላሽኝ ብላ በልጇ ተኮነነች፣ ተሸማቀቀች። ማስረዳትሽ ነበር። ይህ እኮ ስራ ነው። እንደናንተ አይነት ሴተኛ አዳሪዎች በሚሊዮን ባትኖር እኮ ስንት ሴቶች ይደፈሩ ነበር። እኔ በበኩሌ እናንተ ቆሻሻነት አይታየኝ። ደግሞም ለራሳችሁ ስራ ፈጥራችኋል። ለቆሻሻ ቆሻሻ አይታየውም። ለዛ ነው እሺ ምን መሰለሽ፣ በገንዘብ ሴትን መግዛት በጣም ደስ የሚል ነገር ነው። በነገራችን ላይ ቆሻሾቹ ገዢዎቹ እንጂ ሻጮቹ አይመስሉም። እንዳንተ አይነት የዘቀጡ ቆሻሻ ወንዶች ባይኖሩ ኖሮ የኔ ቢጤዎቹ ቸርቻሪዎች ባልበዙ ነበር። አንቺን በመግዛቴ ከሆነ ቀበለ እስኪ ሌላ ሴት ልግዛለ። መቆሽሽ ና ለመቆሽሽ እንቺ ጋር ባሉ። ለማንኛውም እስኪ ትንሽ አንቺን ጦርታ ውጭ የሆነ ፌድ ያደረግሽ ይመስለኛል። ለማንኛውም ለራስ ክብር ባይኖር ለቤተሰብ ክብር ይኑርህ። እሺ የሆንሽውን ለእኔ ካልነገርሽኝ ለማን ልትነግሪኝ ነው? ምን መሰለሽ፣ ለዚህም ደርሶልኛል። ይሄ ሽንፍላ አንቺ እገልሻለሁ! እሺ እገልሻለሁ! ትንካት፣ እኔ እናንተ ነፍስ እንዋደቃለን። ወንድና ንካት፣ ወንድና ንካታ፣ አድርገው አድርገው።
ሕፃን ስለሆነ ነው ሷ ቤቱን ለቀምጦታ። የኔ ልጅ ስለሆነ። አሃ እኛ ልጆችሽ አይደለንም? ነው በማደጎ ነው ያሳደግሽ። ዛሬ የሚከራይ ቤት ስላጣን ይልቁኑ ተደበቂ ሲመጣ እንዳያይሽ። እስቲ ዛሬን ካትና አሳየው። አንተ ጀግንነትን የምታሳየው በወንድም ላይ ነው እንዴ? እስቲ ወደ ሰፊ ሁን። እኔም እኮ ወድጅ አይደለም ተረዳኝ እንጂ። ተመቶበት ነው ምናምን እያለ የሚያወራ ራሱ መተተኛ። አጂ ዘለም እንዳላ ይሻላል። ነጭ ዴ ቤቷን ጥላ የት ትሄድል? ልጅ ገዝልት መሽቷል እኮ አይመለከተኝም። ነጭ ራስህ ውጣ። የእናንተ ጩኸት ከመለመዱ የተነሳ ጎረቤት እንኳን ሰምቶ እንዳልሰማ ማየት ጀመረ። ዘንዬ ሂጂ ሂጂ ወደ ቤትሽ። ደህና ደሪ ሂጂ በቃ። ሰይጣን በቃ እስቲና ግባ። ካንተ ጋር እንላከብሽ ወጣችሁ እገላችኋለሁ። እሺ በቃ እገላችኋለሁ። አረፍ በል ልቀቂኝ። እሺ ቆይስ ከመቼ ነው እንደዚህ የምንኖረው? አንድ ቀን እንኳን ሰላም የለውም ቤታችን። አይዞሽ፣ እኛ ቤትም አንድ ቀን እንደ ሰው ቤት ሰላምና ደስታ ይሆናል። እናታችን መሞን ደብቃ ነው እንጂ በጣም እየታመመች ነው። እኔ ደግሞ ሁሌ በመሸ ቁጥር ሰቀቀን። ጭቅጭቁ ራሱ እንዴት እንደሚያስጠላ። ወንድም ጠላት ከሆነ ምን ማድረግ ይቻላል? እንግዲህ መቻል ነው። የቺፕስ ማሽን እንገዛበታል ያልኩትን ብር ወስዶ ዝም አልኩት። ሁልጊዜ የሰራንበትን ይወስዳል። ቆይ እንዴት ነው በዚህ አይነት መለወጥ የምንችለው? እስቲ ለእናታችን ስንል እንታገስ። እኔ ከሌብነቱ ይልቅ በጣም ውስጤን እየጎዳ ያለው እናታችን የሚሰድበው ነገር። እሷማ በወጣ በገባ ቁጥር ነው የሚሰድባት። እሷም አጥፊዋን መረጠች። ምን ታርግ ብለሽ ነው? የእናት አንጀት ሆኖባት። አንቺ ግን ከእሱ ጋር ብዙ አትዳፈርሽ። ምን ማድረግ እችላለሁ? ሁልጊዜ ተንቀጥቅጬ ነው የምኖረው። ይሁን ብዬ ነው እንጂ እኮ የሚኖርበት ቤት አይደለም እየኖርኩ ያለሁት። ምን ያንቀጣቀጥሻል? እኔ ያለሁልሽ አይደል? አንተ ባትኖርማ እዚህ ቤት ለአንድ ቀን እንኳን አላድርም ነበር። እሷን ታውቃታለህ እንዴት ለሱ እንደምታዳለ።
እኔ ባኖር እናታችንን ጥለሽ ልትሄጂ እንጂ ብቻ ግን ጠፋ ነበር በጣም መሮኛል ማሚያና በበጠፋበት ሀገር ላይ ጠያቂ መናፈቅ በጣም ይደግ ተበድረ የጀመርኩት ስራ ለተጨማሪ ትራንስፖርት ወጪ ነው ያደረገ ለምን የትራንስፖርት ከፍላል እንበለ ዞር ዞር ብለ ተመለስ ወደ ቤት አገቡ አሁንስ በመኪና ነው ዞር ቀለሻል ሻው ምን አርገ ነው ተደብት መሳፍር ዘጋሉት መሳፎች ሰብሰብ አርገና የሆነ ቦታ ፈልግ የሆነ ቦታ አስቀምጣቸው በእነዚህ ምክንያት እኮ ነው ከቤት ወጥቼ ዞሬ እረፍት አግኝቼ መለሰ። እል ስራ የለኝም ብሎ ከማላዘን ይሻላል። ይለቅ ለምን ነበር ይፈልክ? ይፈልኩ አሁን ለእህቴ ቺፕስ ማሽን ለገዛ ብር እንድታበድር እዚህ ቺፕስ ትወዳለች ማለት ነው? ለነገሩ ቺፕስና ወሬ የማትወድ ሴት የለችም። ማለት ነው ለዛፍ ማለት ነው። ትወዳልኩ አናቡም እንጂ አይጠሩ። እንደውም አንዳንዶች እንዲ መጻፍ ምናምን ታቀፉ መታየት በጣም ያስደስታችሁ። በልበላ አውልድ ምን እንድታረሳሰኝ ያሰብክ ነው? ተነቃ አልገደድም ስንቱር ነው የምትፈልገው መቼ ነው የሚመለሰው አስር ሺህ ብር ያም የሚመለስበት ቀን ደግሞ አይጠቅ ቀነ ገደብ አስቀምጬ አበድራታለሁ በቀነ ገደብ ካልመለሰች እኔ ቺፕስ ማሽን ወስጄ ጫራታ ወጥቼ ነው የምሸጠው የጫራታ ዋጋ ከተስማማት ይችላል ለማንኛውም እቺ አንድ 15 ታውጣለች ስለዚህ እቺ ትሸጥና ለስራ ማስጀመሪያ ምናምን ይሆናል ትስርሽ ይያ ነው ሪሊንግ በቃ ስለዚህ ትሸጥ ካልሆነ ትሸጥ የኔ አይ አገሬ ደራሲዎቹ መጻፍሻዎቹ ትስታ ይሆኑብሽ አገር ሌቦች ደግሞ ሀብታም ይሆኑብሽ ለማንኛውም ደስታችሁ ታስደስቱኝ ይሆናል አሁን የሚያስደስት ሆኖ ነው እንደዚህ የምትስቀው በጣም ደስተኛ ስለሆንኩኝ ዛሬ በጊዜ መጣሁት እሱን ለማየት ለምን ስሜት ደስ ስለሚል የሰማሁት እውነት ነው እንዴ አበብዬ? አዎ እውነት ነው። ልጅና ሾካ ደግሞ አንቺ ሾካ አካሮጊት ፈጣሪ ልቦና ይስጥ አንተ ጭቃ አረተው አረተው እባክህ አረተው ልጄ ተው ግድ የለህም ቀባሪ አታሳጣኝ እሷም እህቴ ስለሆነች ነው በእኔ የማትጨክ ነው። ኧረ ተው ልጄ ግድ የለህም ተው። በቃ ወሬ ለመለቃቀም ነበር የመጣችው ለቃቀም ሄደች። አሁን ትንሿከካለች ሄደች።
ልጅ እንዳትወስድ አስቀምጥ ተናግር ያለው ቁጭ ወይ እስኪ Hello. ወይ ምልኬ? የት ሆነሽ ነው እስካሁን ያመሸሽ? ቤት አልገባህም እንዴ? እቤት ሆኜማ ነው የደወልኩልሽ። ሰርፕራይዝ አለሽ እሺ ቶሎ ነይ። እማዬ ነግሪያት እና ደውልልኝ። እሱ ደግሞ ምን ማለት ነው? ናቲ እቴ ቴዳ ነው ልጅ የለች ምን እያልሽ ነው አትመጣም ብታንስም ጥሩ ቤት ተከራይቼላታል ምን እያረግሽ ነውማ ምን ላድርግ ልጄ እንዳይገልብኝ እኮ ማሸሼ ነው ይሁንልሽ እሱን ለማስደሰት እኛ ማማረር ሁሌ የተለመደ ነገር ይሄ ግን በጣም በዛ በጣም ልጄ እባክህን አትጩ ተረጋጋ አንተም ያመጣኸውን እቃ ይዞብኝ ሄዷል ምን ላስጥለው ብል ገፍትሮኝ ጥሎኝ ነው የሄደው አይመልስም በወጣበት ያስቀረው አሁን ልጅሽን በወጣበት ያስቀረው ወንድምህ እኮ ነው እኔስ እኔ ልጅሽ ነኝ እህቴስ ልጅሽ ናት እባክህ ልጄ ተረጋጋ ለምን ተረጋጋ እውነቱን ንገረኝና እረጋጋለሁ ሁላችሁም ለኔ ልጆቼ ናችሁ ታዲያ እንዴት ከቤት ወጣ የማታቆን አንድ ፍሬ እህቴን እንዴ ጨከንሽባት እንዴ ከቤት ውጪ ትያታለሽ ጨካኝ ነሽ ጨካኝ አዎ ጨካኝ ነኝ ጨካኝ ነኝ ጨካኝ ጨካኝ ናታኒ እድግ በልልኝ የኔ ልጅ አሜን አዳ አዳዳ ማለት ደግሞ ምን ማለት ነው አዳዳ ማለት አክስቴ ማለት ነው ጓደኛዬ ቤት ሄጄ ሲሰምጪ ተባረክልኝ ልጅ ትምህርትን ይግለጽል እድግ በል ልጅ አሜን የኔም ልጅ ልክ እንዳንተ የታዘዘኝ ነበር ታፈሲሉ ብዙ ነገር ይበላሻል
ጥሩም ይሆናል። እኔንማ ጥምድ ነው ያደረገ። እህቴ እባክሽ ካንጀትሽ አትዘኝበት። እኔ አንቺን ብዬ ነው እንጂ እሱ ማይታ ግንቶ ይሰድበኛል ብለሽ ነው? አንቺ ጋር መጣለሁ፣ ስድቤን ጠግብ ብዬ መለሳለሁ። ልጅ አይደል ይስተካከላል። ልጅ ነው እያልሽ ውያሽ ጭር ሊያረጅ ነው። አንድ ቀን መስተካከሉ አይቀር። እሱስ ልክ ነሽ። ከና መሉ ይኖርሽ የተስተካከለ ለታማ ሰርግሽ ነው። አይ ምን ሰርጌ ብቻ ዳግም ውልደቴ ነው እንጂ እኔ ሁሌም የምመኘው እንደ ጓደኞቹ ሆኖ ወልዶ ከብዶ ማየት ነው። አያንቺ ነገር እኔማ እሱ ያገባ ቀን አንደኛ ደረጃ ስፖንሰሩ ነው። አዲስ አበባ እኮ በጣም ብዙ መጠጥ ቤት ነው ያለው። የት ብለህ ከየት ትፈልገው? ከመጠጥ ቤቱ ብዛት፣ በየመንገዱ የቆሙት የሴት ህጻናት ብዛት ሀገሬን ግን በጣም እያበላሻት ነው ያሉት። መንግስት ለእነዚህ አፋጣኝ ምላሽ ካልሰጠ ወደ ከባድ ሁኔታ ነው። ሰው በራሱ ቅዱስ መሆኑ ካልተረዳ እኮ አጸያፊ ነገር ውስጥ መግባቱ ማይቀር። እሱስ እውነትሽ። አንቺ ግን እንዴት ነሽ? እየለመድሽ ነው? እንደዚህ ስደተኛ ሆኜ ምን ነው እዚህ ሁሉም ነገር በቅርቡ ይስተካከል። ታጠቢ እንጂ ለቡና ቁርስ እኮ ነው። ቡና ያለ ቡና ቁርስ ለጨጓራ ጥሩ አይደለም። አድማ ከምትመችብኝ ይበላለን። አላንችና አለቡና መኖር አልችል። ቀኝ እጅሽ መሆኔ እኮ አውቃለሁ። ሁለመናዬ ነሽ የኔ ልጅ። ተባረኪ ተባረኪ። አሁን እንደው ከኔ አንተ በልጠህ ነው? አቤት የዛሬ ልጅ አልፈልግም። እውነት አልፈልግም። እየበሉ ነው ያልክ? ለዛውም ጠርግ አድርገው ነዋ። ቅድም ስኳር ልገዛ ሲሄድ ታምሩ ሳሙሳ በሻይ እየገመጠ ነበር እና ብላ ሲሄድ እዚያ አልበላም ስለው አራት ሳሙሳ ገዝቶ። አየኔ ልጅ ደግ እኮ ነው። የያዘ ይዞት ነው እንጂ እንደው ታውቃለህ፣ እናቴ ልታስመክረው ቄስ ይዛ መጣ። እነሱን ተሳድቦ እና ረግቶ ወጣ። ቀን ምንም ይስተካከል ነገር የለም። ምንስ ሁሉ ነገር ህልም ህልም እየመሰለ። ህልም አይደለም የእናቴ ስደት ይመል። እስቲ እኛም በመጠኑ ቢሆን እንረዳት። እስቲ ከምንረዳት አጠገቧን ብረዳት ነበር የሚቀልልኝ። ደግሞ በዚህ ሁኔታ ከቀጠለ ትምህርቴን ማቋረጥ የማይቀር ትምህርት ማቋረጥ ብሎ ነገር የለም።
እኔ እስካለው ድረስ ትምርትሽን ተማራለሽ ያለን ችግር ይበቃናል ሌላ ችግር አጨምሪ ዛሬ አብረን አንሆንም ቢዝነስ ካልመጣ አብረን ከመጣ ግን ይላል እናት ላይ ግን ለምን ደምዘጋው ስለምታስጠለ አንይስ አንቺማ ከማንም አትወዳደርም እኔ ከእናት በልጬ አትዋሻ አና ልጅ ባክ ቀውን ሲወስድ ያየሰው አለ ማለት ይመስከር ከቤቱ እኮ ነው የወሰደው የጠየቅኩን ብቻ መልስ እናቴን ገፍትሯት ነው ቀውን ይዞ ይወጣ እናቴን መታመም መስከረት ይችላል ይኸውልህ ይሄ ጉዳይ የቤተሰብ ጉዳይ ነው መጥሪያ ከመስጠትህ በፊት ጉዳዩን በቤተሰብ ፍታ የሚፈታ ጉዳይ አይደለም ህጉ እንዲዳኝ ነው ፈልገው ይኸውልህ ቢያንስ ወንድም ነው ነገ ጠዋት የምትከራተተው አንተና እናትህ ናችሁ ፌስታል ይዘስትሮት ነው ይሄ ልጅ ደግሞ ነገ ተፈርዶበት ቢታሰር ነገ ይጸጸታል ስለዚህ ቆም ብለህ ብታስብ ይሻላል ካልሆነ ተመልሰናና መጥሪያውን እሰጣለሁ ለሁለቱም ትሰጣቸዋለህ ጨርሻለሁ ሰይ ልጄ መጣህልኝ ና ና ና ቁጭ በል ቁርስ ላቅርብልህ ና ና ቁጭ በል ደሞ ሶስት ቀን ሙሪት ነው የጠፋብኝ ና ገብታሽ እስኪ ከፍቲ ዞር በይ እሺ ዞር ላል ሽሮ ልበጥበጥልህ እሱ ነፍሰ ቀጭን ነው ልጅን ምን አድርግ ነው የምትለው ነፍሰ ቀጭን ነው አቅም የለውም ከሳ ተቆረ ያሻናታችን ለፊት ታረጁ ምን አቅም አለው ምላሱ ብቻ እኮ ነው የቀረው ደግሞ ስላንድ ቃብለ ልጅን ልትገልብኝ ነው እንዴ ገና አልጨረስኩ ጨምርለታል ይሄ መጥሪያ ነው የሰረቀው ንቃ ካልመለሰ ገና ይገባታል ሌባ Thank you.
የገዛ ወንድሜ ጣላት ሆነብኝ። እናቱን ያሰቃያል፣ ቤተሰቡን ይበትናል፣ ሰርተን ተበድረን ያመጣነውን ገንዘብ ይሰርቃል። ሌላ ይቅር፣ ካንተ ተበድሬ የገዛሁት እኔ ቺፕስ ማሽን ከካርቶን ሳላውጣው ነው አውጥቶ የሸጠው። ለዚህም በርካሽ። እነዚህ መጽሐፎች አፍ ሚኖራቸው ስለ አንተና ስለ ሀገሬ ብዙ ይናገሩ ይመሰክሩ ነበር። ወንድም ግን ከምን የመጣ ረከፍ ስለክፎት ነው እንደዚህ እናቱ ላይ እባብ ይሆኑ? እንጃ። አንዳንዶች ከዘር የተወረሰ ልማድ ነው፣ አንዳንዶች የሰለን ቦና ውርስ ነው ይላሉ። ልጅ እያለን አባቴ እናቴን በጣም ያሰቃያት ነበር። ይሰድባታል፣ ደበድባታል፣ አንዳንዴም ከቤት ያባራታል። እሷ ግን ልጆቼን ጥዬ የትም አልሄድም እሞታታለሁ እንጂ ብላ ለእኛ በጣም ብዙ መስዋዕትነት ከፍላለች። ብዙ የሀገሬ እናቶች ልጆቻቸውን ለማሳደግና ለማስተማር ብዙ የፍቅር መከራ ከፍለዋል። ቆይ ግን እሱ እንዴት የእናትን ርኅራኄዋን፣ ፍቅሯን፣ ጽናቷን መውረስ ተሳነው? ነው መልካምነት መቼ ይወረሳል ብለህ ነው? ከደግነቷ ይልቅ ክፋቱን ከአባቱ ወርሶ እናቴ ላይ አባቱን ተካ። የክፋቱ እርስ መዘዙ ከባድ፣ በጥበብ ነው ልታስተካክለው የምትችለው። አልችልም፣ አሁን ከአቅሜ በላይ ሆኗል። እናቴ እህቴን ከቤት አባራታለች። እናተ ለእኛ ስህተት ልትሆን ትችላለች፣ ለእሷ ግን ልክ ናት። ስለዚህ በቃ እህት ያለችበት ቦታ ድረስ እየሄድክ መደገፍ አለብህ። ለዚህ ደግሞ እኔም ከጎን ነኝ። አመሰግናለሁ ስርሽ። ደግሞ በእናትህ ጠንከር በል፣ እያለቃቀስክ እኔን ጨምረህ አታስለቅስ። ምን ላድርግ? የእናቴ ነገር ሆኖብኝ እኮ ነው ስርሽ። እናት ውበት፣ መጠጊያ፣ መሸሸጊያ ነው። እኔ እናቴ ከሞተች በኋላ ጠረኗን ብፈልግ እንዳገኝ አልችልም። እናቴ እያለች ነው መሰብሰብ። እናት ካለች ቤቱ ባዶ ቢሆን እንኳን ጸብ የለ። ለዛ ነው እናት በሀገር የምትመስል። ስለዚህ ሁሉም እናቶች እንክብካቤ ያስፈልጋቸው፣ ሀገርም እንደዛ። አይ ወንድሜ በቃ አስጨነቅኩ አንተን። ችግር የለውም በቃ በእናትህ አታረጋግስ። እንደዚህ አይነት ነገር ይቅርብ፣ ቀለል አድርገው በቃ። እማማ አበባ ወደዚህ ለምን እንደመጡ ያውቃሉ? አዎ አውቃለሁ። መልካሙ የተባለ ልጆት ወንድሙን ታምሩን ከሶት ነው እዚህ የመጡት። እርሶም ገፍትሮ የችብስ ማሽኑን ወስዷል። ለዛ እንዲመሰክሩ ነው የጠራኑት። እንደተባለው እኔ ወደዚህ የመጣሁት ልጄ ላይ ልመሰክር ሳይሆን ልጄን ልከስም። እርግጠኛ ነዎት? አዎ፣ አይኔ እያየ የልጄን አፍንጫ ሰበረብኝ። አቅመ ቢሱ ልጄን ፍርድ ቤት ቀርበ በፖሊስ ከመውጣት በፊት ቤቱን ለቀህላቸው ወጣ። አንድ ልጅ 21 ዓመት ከሞላው በኋላ ህጉም እናቱ ወይ አባቱ ከቤት የማስወጣት መብት አላቸው ይላል። ተሳስታችሁ መሆን አለበት። እናቴ በጭራሽ ነኝ ከቤት ወጣት። የፖሊስ ስራ ህግን ማስከበር ነው። ስለሆነም የፍርድ ቤቱ ስራ ለማቅለል ስል ነው እዚህ ጠርቼ የማናገራችሁ። Thank you.
ደህና ሰው ማማ አበባ መልካሙ የኔ ዓለም ነው ወይስ ታምሩ የኔ ዓለም ነው እንዲወጣለት የምትፈልጉት? መልካሙ የኔ ዓለም ነው ከቤቴ እንዲወጣልኝ የምፈልግ። ምን እየተካሄደ ነው? ልጄን ከዚህ በላይ እንድትጎዳው አልፈልግ። ናችን? አዎ። እሺ ወጣልሻለሁ። ሁላችሁንም ባንድ ማህፀን 9 ወር ተሸክሜ አመጬ ወለድኳችሁ። አንድ ጡቴን ጠብታችሁ ያደጋችሁ ልጆቼ ናችሁ። ሁላችሁም ለኔ የአይኔ ብርሃን ናችሁ። ልጆቼ እወዳችኋለሁ። እኛም በጣም ነው የምንወድሽም ወይ? እወድሻለሁ እናቴ። ክፉሽን አልስማ። አሜን ልጆቼ። እኔም ክፉሽን አልስማ ማማዬ። እሺ የኔ ልጅ። ውድድ ነው ማደርጋችሁ ልጆች። ሄደ ጨካኝ። ምንድን ነው የምትይው? ፀሐዬን እኮ ገሎልሽ ነበረ። እውነትሽን ነው? እውነቴን ነው። እግዚአብሔር ነው እኮ ያወጣት። ገሎ ገላግሎሽ ነበር። ሰሚያለሽ? እገልሻለሁ። እሺ አርድሻለሁ። ወንድነህ አርገው ልጅ አርገው ልጅ ተው። ወይ ተው። ወደ ቤት መመለስ ፈልጋለሁ። ባ በጣም ነው የሚያስፈራው እዚህ። እንዴ ብቻዬን ባዶ ቤት ውስጥ እንዴት ብዬ ነው የምኖረው? አስፈሪ ማታዎች እንደማሳልፍ አንቺ አታውቂም። በጣም ነው የሚያስፈራው ብቸኝነት። እማን የምፈልገው ቤተሰቤን ነው። ለእኔ በርበሬ ነሽ ትልኪያለሽ? እማዬ በዚያው ያስቀርሽ ማለት ትችላለ። እማን የምፈልገው ቤተሰቤን ነው። ሽሮ በርበሬ ምናምን ደግሞ አትላክልኝ። በቃ ካልቻልሽ ቢያንስ ዝም በይ። አንቺን ግን እንዲያከብርሽ ፈልጋለሁ። መጀመሪያ አንተ አክብረኝና የምልህን አድርግ። ሳታከብረኝ ልታስከብረኝ አትፈልግ። ብላልኝ የኔ ልጅ። እናንተም ብሉ ብዬ የኔ ልጅ። ትሰማኛለህ? አርፈህ የምትቀመጥ ከሆነ ተቀመጥ። በእናትና ልጅ መሃል ጣልቃ አትግባ። ለአንድ ልጄ ምንም ብሆን አይመለከትም። ፓስታ ይዘህ መጣህ? ቲማቲም ገዝተህ መጣህ? ማን ሊሰራልህ ነው? ተነስ ተራ ሰራልክና ብለህ። አንቺማ እኔ ላይ ሲሆን ተቀብጫለሽ። ታምሩ ነው ጠራልሽ። ታምሩማ ታምር አሳየኝ። መቼስ እናቴ ግን አንተንም አባረረችክ። ይህ ሴጣን ግን ምን አባቱ ሊያደርጋት ነው? እናቴማ የሆነ ነገር ሆናለች።
ቤተሰቧ ተበተነ። እሷን ብቻዋን ቀረች። አጥፊዋን መረጠች። ምናልባት እኮ እኛን ያስወጣቸው ሰላም አገኛለሁ ብለ እኔ ግን እንዳሰምጣለኝ እሱ እኮ ስለሚበጠብጣት ነው በጣም ትኩረት የሚሰጠው። እኛም ለምን አንቀውጠው? አዎ ሄደ ብትብጥ እናድርጓ አያሳ ታስባለክ? ግን እንደዚህ ስስቂ በጣም ነው ደስ የሚል። ታዲያ ጥርስ ብቻውን እኮ ሳቃ ያውዱ ዋናው የውስጥ ሰላም ነው። አሁን ስራት ስንት አመት ሰርቻ ብልችኋለሁ? እኔ ፓስታ ነው በገዛ ቤት ያጠጃጃል። አይ ካልክ ደግሞ እኔም በቀይ ካልክ ነው ማባረርክ። ማን አባሩ ማን ይቀራል? እንዴት ደስ እንዳለ በሞቱ እውነት ነው የሰማሁት? ደግሞ ምን ሰማሽ? እውነት ነው መልካሙን ከቤት ያባረርሽው? አዎ እኔ ነኝ ያባረርኩት። እንደ ሰይጣን በእናትህ ላይ አድር። አንተ ከይሲ ሰይጣን መጨረሻ ጨለማ ይሁን። ቤተሰቡን እንደበተንከው አንተንም ብትን ያድርግ። ብትን በል። አንቺ ሴትዮ ከልጅ አናት ላይ ውረጅ። ይሄ መዥገር ምን አናት አለው? ነቀዝ አንቺ ለፍላፊ ምንድን አርፍሻት ቀመጭ? ምንድን ልጆችን ገፍተሽ ጨርሽ። ደግሞ እኔ ምን አባሽ ላርግሽ? በእኔ ላይ የደረሰ መከራ ይድረስብኝ። እድሜ ይጠር ይበል፣ እድሜ ይጠር። ዘነበች አላበዛሹ? የጀን ያገኘት ያንቺ ነገር አሳስቦኝ ነው እንጂ እዚህ ቤት ደርሻለሁ። በቃ አሁንም ቤቴ ለቀሽ ውጪ ሂጂልኝ። ሂጂ። አዎ ውጪ እንዴ። ዘኒዬ አንቺ አለሽ ብለን አይደል እንዴ እኛ ከቤት ርቀን የሰላም እንቅልፍ የምንተኛው? ያለ አንቺ ለእናቴ ማን አላት? እባክሽ ይቅር በለኝ። አክስቴ እሺ በያ ታረቁ።
سنت قزي يقر اندتي بيرش لا يدرش انت مش عارفه اني ميقربين بي بيرش لا سنت قزي يدرش يقر صار الكش الدنيا لي ناتي ليش يقربي يقربي ناتاني اتك بللي تبارك لي يا نيلج امين في ما تتبارك اقرا رفعتو سنه نذكر يا حسن على في الناس اللي تطبط منهم تشكر وي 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 يا نيلج عافي قرط يبلل اي لوطب ايهن صبايهن اي لوطب امين تبارك በቀጣይ ደግሞ ሁላችንም ከታመሩ ጋር ነው ማስተርቃችሁ። እሺ ልጅ። ልበትልክ። ወይ ጉድ። ይገርም ነው። እናቴ በጣም ናፍቀሽ ነበር። ልጆቼ እኔም ንፍቀውላችሁ ነበር። እማዬ ግን ባንዲት ነኝ አደስ እንደሚለኝ ጉያይ ውስጥ ሽሽግ ጋረግሽ ነበርኩ እንደገልብኝ እኮ ሳስቼልሽ ነው እኔ በእናንተ የምጨክን ይመስላችኋል ልጆች ይገባና አደናቴ አንቺ ብቻ ደናውኝ እንደ እሺ እናንተም በሄዳችሁበት ሁሉ ደና ሁኑልኝ አሜን አሜን ሄሎ አው ነይ ልጄ ምን ሆነ እ ምንድነው እማ ምንድነው ልጄ ሄሎ ሄሎ እማ ምንድነው ምን ሆነ ነው? ይሁን ለነገረኝ የፈለከው ነገር እንዳለ ይስማኝ። አቴ ዘመኑ ወሙሉ መሰቃያቷ ሳይንስ አሁን ደሞ ተውቶ መጥቶ በቃ ያሳቃያት። በቃ ይሻላል ሲባል ይባሰበት ሄደ። አውቃለሁ የባለፈውንም ገንዘብ አልበለስኩ። ኪራባክ ዋክ በዚህ ጊዜ አሁን በጣም ብር ያስፈልጋል። ለኔም እኮ እንደሚናር አይደል? ተጓደኛም በላይ እኮ ነው። ስለዚህ በእናት ባንተና እኔ መካከል በቃ እንደዚህ አይነት ልዩነት አይፈጠር በቃ ምን ችለው እናደርጋለን አለቀ በቃ
አባይ ዛሬ በጠዋት ያገር ልብስ እኮ ነው ያጠበው። የኔ ልጅ አንበሳ እኮ ነው። እማ አንቺ ትዩ እማ
የእናቴ ምትክ ማሪኝ እባክሽ ይቅር በይኝ ማሪኝ እህቴ ይህንን ለውጥ ለማየት እንደጓጓቻለሁ የእናት ሞት ህመሙ ለዘላለም ነው እንግዲህ ቻለ ልጄን የምን ላድርግ ቻለ ታምሩ ተብዮ ተለውጫለሁ ምናምን ይላል የሱ ለውጥ ለኔ ህመም ነው መስል ጓደኝ የሱ ምን ለውጥ ቁጥሩ ነው እንዴ ምን አልባት ለሷም እሱ ምክንያት አርገው ሊሆን ይችላል ገና ሳይው የናቴ ገደይ ነው ይመስለኝ እነቀው ነቀው ነው ቢኔ ማንንም ሰው ቢሆን በራሱ ስልጣን ሰው ሊገላ ይችላል መፈራው በእጅ እንዳይሞት ነው ብትደበደበው ምታሳክመው አንተ ብትገለው እስር ቤት ምትገባው አንተ እንዴ አንተ ብቻ እንዴ የሰፈር ሰው ሲሆን ነገር ብታረገው ምን ይላል እስራኤል ያወቀው እንዴት ያሰቃያት እንደነበር ፊቷ ላይ አንድ ፈገግታ ሳላይ እንደሞተች ያወቀው ጣት እኮ ቆሰለ ተብሎ እኮ ተቆርጦ አይጣለም አይደል ወንድም ነው በቃ ገዳይ ነው እናቴን ገሏታል በቃ ነገሮችን በወዳ አትቋጥር ተው ቂም ጥሩ አይደለም በሽታ ነው እሷን በሰላም ትረፍብ ሁሌ እሷን አታንሳ በቃ Ha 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 ha!
ለምንድን አባቴ መጣስቸክል? እሱ ነው አንድ ነገር አርግልኝ ስለ የለኝም ይላል። አንድ ነገር ስለይፈ የለኝም ይላል። ታዲያ ምን ነው? አሁን ያለበት እድሜ ራስን በራስ የምትመራበት አይደለም። እናትና አባቴ ለምታደምጡበት ነው። ይሁን። የኔን ታሪክ ላጫውት። የጸጸት ሰዓት ደግሞ በጣም ከባድ ነው። ከዚህ ኦዲስ ተካከለ አሁን ልጅና አባትን ይቅርታ ጠይቅ። ሁለተኛ እንደዚህ ነገር አይደገምም። አባትንም ቢሆን አሁን ልጅን ይቅርታ ጠይቅ።